ኢየሱስ ጌታ ነው። ስለዚህ ስንዴቃ ነው መስብከው 45 40 በቂ ነው አይደል? ሲሞቀኝ ደሞ እንዳልሄድና ከመያስቀመኝ ሮን ራሴ ታይም ባረግ ራሴን ጥሩ ነው። ከበለ ጌታ ይሁን። ምክንያቱም ባንድ ቀን ስብከት መቼስ ሰማይ አንለቃችሁም ያው ተለወጣላችሁ ነገ እንድትመጡ ደግሞ የሆነ ነገር ቀምሳችሁ ስትሄዱ ጥሩ ነው። ያንን ስታመነጀጉ መልካም ነገር ነው። አሜን ነው። ሶ ይሄ በጣም ደስ የሚል ነገር ነው። ባለቤቴን ለከረጅም ጊዜ በኋላ አዲስ አበባ ወይም ኢትዮጵያ መጣችሁ ከ20 አመት በኋላ ነው ካገባችኝ እኔን ለማግባት መጣል ተመለሰችም። እንዴት አይነት ጥሩ ሰው ናት። እና በጋብቻ ውስጥ ብዙ አልቆየንም 20 አመት ብቻ ቆይተናል። ከበለ ጌታ ይሁን። አሜን። ጌታን በጣም ነው የምትወደው እኔንም በጣም ነው የምትወደው። ስለዚህ ጌታን አብረን ያገለገልን የደመቀን የነደድን ያበራን ነው። ጌታን ስለሷ እጅግ አድርጌ አመሰግናለሁ። በድንገት ደግሞ ሳላስበው የመጀመሪያ መጻፌ ስለ ጋብቻ ሆኗል። እንግዲህ ብትተከማላችሁ ይመረ ስለሆነ ማንንም ሰው ሊያነበው ይችላል። ያላገባ ያገባ የፈታ ኤኒባዲ ሰው ይሆነ መግባት የማይፈልግ ሰው ቢያነበው ይተከማል ብዬ አስባለሁ። መርሆች ስለሆኑ ተግባራዊ መከር የሚል ነው። አይ ቢሊቭ ታገኙታላችሁ በቅርብ ጊዜ። ወደ እግዚአብሔር ቃል እንሄዳለን። ልጆቻችን ከፍ አድርገን ክብር ለጌታ ይሁን። ሁላችንም እስኪ እናነብ እንጸልይና ከዛ አንድ ክፍል አንብበን በልቤ ውስጥ ያለውን ነገር ሼር አደርጋችኋለሁ። Praise God. I'm a teacher as well as a preacher. ስለዚህ ሁለቱን እንትን ያደረኩኝ እናገራለሁ። ጧት የሆነ ቦታ ያገለገልኩ ነበርና ልክ ያቆምኩበት ስፍራ አለ። ከዛ ነው መቀጠለው። ለምን ካላችሁኝ የመጀመሪያውን 3 ፖይንቶች ኦሬዲ በስፋትና በጥልቀት ስለምታውቁት የቤተክርስቲያኑን አስተምሮ ስለማውቅ you don't need it ግን አሁን ከዚህ በኋላ የማስተምረው ነገር እጅጉን ያስፈልጋቸዋል። ክብር ለጌታ ይሁን። አሜን ነው። እስኪ ከመጸለያችን በፊት ሁላችንም ቲቶ አይፓድ ስለምጠቀም ያው እንግዲህ ይቅርታ አርጉልኝ ያው እየገላለጥኩኝ ነው። ክብር ለኢየሱስ ይሁን። እሺ እሺ ቲቶ 2 14 ላይ አንድ ክፍል አለ። ከዛ አጠራ አጠራ አርጌ specifically henan ya astamar couple of years hononyal betam important yihona neger no I believe this is the heart beat of God na bezza ust nimarallen kibir le geta yihun amen no way amen des bluachwal yes tarya lemlo masqut praise God ejig desalacho ilal ye geta anqal sisemu fitacho rezeme maqet fit meselo muz fit meselo ayil selezi just relax and egziaber enqal nsemalen and enzallina egziaber menfes ndi astemaren kaza enmaralen abato ina mesegnahalen kef naregahalen anta wanna ne kibel yesus yun you the center of our life our ministry ምናደርገው ነገር በሙሉ አንተን ማከለ ያደረገ ነው። አንተ ከፍ ያልከነ እኛ ዝቅ ያልነን እንወዳሃለና ከብርሃል። በዚህ ሰዓት ደግሞ በጌታ በኢየሱስ ክርስቶስም በውስጣችን ያለው ቅባት ያስተምረናል። ትልቁ አስተማሪ መንፈስ ቅዱስ ስላለን ባርከሃለን። እግዚአብሔር ሆይ በአንደበቴ እንድትናገር በአእምሮዬ እንድታስብ ከተዘጋጀሁት ካጠናሁት በበለጠ ከመንፈስ የተቀበልኩ እንዳቀብላቸው የሚፈልጉትን ሳይሆን የሚያስፈልጋቸው እንድናገር ከዚህ የተነሳ እግዚአብሔር ሆይ የቃል ፍቺ ያበራል ህፃናቶችን ማስተዋዮች ያደርጋል እንደሚል አስተዋይ እንዲያደርጋቸው በኢየሱስ ክርስቶስ ስም እጸልያለሁ። The entrance of the word gives light to the simple. በዚህ ቦታ ላይ simple የሆነ ልጆች ተሰብስበናል። ብርሃን ይኖር እግዚአብሔር ያልታደሰ አምሮ ይታደስ ከፍ ብያለ የሚል ስትሮንግ ሆልድ ካለ ዝቅ ይበል ዝቅ ያለ ደሞ ከፍ ይበል በጌታ በኢየሱስ ስም አሜን ሃሌሉያ። እስኪ እግዚአብሔርን ቃል በሉላችሁም። እግዚአብሔርን ቃል በዚህ ድምጽ ሳይሆን በደም ከፍ አድርጋችሁ ችግር የለም። እግዚአብሔርን ቃል በሉ። እስኪ እግዚአብሔርን ቃል እቀበላለሁ አምናለሁ ለቀቃለሁ። ሁለቱን ካረጋችሁ ሶስተኛ ሆነላችኋል። ከሰማችሁ ፌስ ካምስ ባይ ሂሪንግ ካመናችሁ ምንም ጥርጥር የለውም በህይወታችሁ አቅጣጫ በሙሉ ትለቀቃላችሁ። ከዛ ውጪ ግን ያለው ኤምፕቲ ፕሮሚስ ይባላል። ዝም ብሎ ንዝረት ነው። ጉስፓምፕ ይሉታል ነጮቹ። ነዘረኝ ክርስትና አይሰራም። አሜን። እስኪ አሜን ነው ወይ? አሜን። We had a good time በጣም ይገርማቸዋል። እንደው በጣም ልዩ ጊዜ ነበረ ቸርች ይሏቸውና ምን እንደ ተሰበከው ሲሏቸው ምን ነበረ የሚሉ ሰዎች አላጋጠሟቸው? አጋጥሟቸው አልገጠሙም። በጣም ተባርከናል ብለው እንደዚህ ተወራጭተው ሲያበቁ ምንድነው የተሰበከው ስትሏቸው ገና ኋላ ኪሳቸው ላይ የሚፈልጉ ሰዎች አላችሁ። ያንን እናንተን አይመለከትም ብዬ አስባል። ስለዚህ የእግዚአብሔርን ቃል የምትቀበሉ ከሆነ ታምናላችሁ። ካመናችሁ ደግሞ መለቀቅ ይሆንላችኋል፣ መጨመር ይሆንላችኋል። እንደ ምትሃት መጨመር የለም፣ ዝም ብሎ መጨመር የለም። አሜን። በመረከ ተመለሳችሁ ይመጨመራል።
የምትጨምሩ ደግሞ በእግዚአብሔር ኃይል በመከታተል ነው። ስለዚህ ዛሬ ማስተምረው አንድ ነገር ነው the vision of God በሚል አርስተር ነው። እግዚአብሔር ራእይ ያለው ለኛ ለናንተ አሜን ነው። God has a vision and it's not fulfilled. አልተፈጸመ ገኔ ጋናችሁላችሁ የክርስቶስ ኢየሱስ ተልኮ በእኛ ህይወት ውስጥ ተፈጽሟል በሶስት መንገድ አራተኛው አልተፈጸመም። ክርስቶስ ኢየሱስም የመጣበት አልቲሜት ጎል ቤተክርስቲያን እንድትሆን የሚፈልጋት ነው እና ተፈጽሞም የሚያቆም አይደለም ምክንያቱም የዱላ ቅብብል ነው ክብለ ኢየሱስ ይሁን ከኔ ጋናችሁ እና this is the heart be of God የእግዚአብሔር የልብ ትርታ ነው። ይሄን ነው መሆን ምን ይችላል ከዚህ ውጪ ከሆነ እንፈዛለን እንደነዛለን ለዛለን ለምንም ነገር አንጠቅም። ከኔ ጋናችሁላችሁ እየሰማችሁ ነው እና እግዚአብሔር ደግሞ ፈዛዛ ደንዛዛ ለዛዛ የሆነ ትውልድ የለውም ነቃ ያለ የታጠቀ ኢኪፕ ዲሆነ ሬዲ ሆነ በመንፈስ የሆነ ትውልድ አለው። አሜን ስኪያ አንይ ነኝ በሉላችሁ። ስለዚህ እግዚአብሔር የሚሻለ ብዙን ጊዜ ምንማራው እቺ ትውልድ እግዚአብሔር የምትሻናት እንላለን። ኢየስ እግዚአብሔር የምትሻናት እኛ እግዚአብሔር የሚሻለ እግዚአብሔር የሚፈልገው ሮን እና ሜሮን መርሲያ እግዚአብሔር የሚፈልገን አይነት አለን። ክብር ለኢየሱስ ይሁን። እና ያንን ደግሞ ትክክል ጥንቅቅ አርጎ አስቀምጦልናል። ቲቶ ላይ አብዲዬ ታነብልኛለህ ፈጠን ብለህ። ሶስቱን ዛሬ አልናገርም ጠዋት በነበረኝ ሰርቪስ ላይ ስለሚያስፈልጋቸው እዛ ላይ ነው ያተኮርኩት። ዛሬ የሚያስፈልጋቸው ይህንን ሶስቱን ክፍል ደግሞ በስፋትና በጥልቀት አይ ብሊቭ የዚህ ቤተክርስቲያን አስተምሮት ጤነኛና በሚገባ ስለሚያስተምራችሁ እሱን ተወዋለሁ። ግን አራት ቃላቶች አሉ። አንዱን ነው የምፈልገው። በዛ መሰረት ፈጠን ብዬ የእግዚአብሔርን ሀሳብ አስጨብጣቸዋለሁ። ከኔ ጋር ናችሁ? ክብር ለኢየሱስ ይሁን። እሺ ቲቶ 2:14 እንደዚህ ይላል። እሺ እርሱም ከክፋት ሊበጀን መልካም የሆነውን ለማድረግ የሚተጋውን የርሱ የሆነውን ህዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል። ክብር ለኢየሱስ ይሁን። ይሄ እንግዲህ እግዚአብሔር ክርስቶስ ኢየሱስ ራሱን አሳልፎ የሰጠበት አራት ፐርፐዝ አለ። ከዚህ ውጪ አይደለም ራሱን ራንሰም አርጎ አሳልፎ የሰጠው ለኔ ላንቺ ለናንተ የሰጠበት ዓላማ አለ እና ይህ የሰጠበት ዓላማ ከንዝረት ከሙቀት ከጉስፓምብ ያለፈ ነው። ፐርፐዝ አለው እና በእነዚህ አራት ዓላማዎች ውስጥ አራት ቃላቶች አሉ። ሶስቱ ተፈጽመዋል። ክርስቶስ ኢየሱስ በመምጣት ጥንቅቅ ፍጽም አድርጎት ከዚህ በኋላ የሰጠን ነው እና አራት ቃላቶች አሉ። የመጀመሪያው መድኃኒታችንም ከአመፃ ሁሉ ሊበጀን ይላል። መቤዠት የሚል ቃል ነው። መቤዠት ማለት ትርጉሙንም አልነግራችሁም፣ ግን ስለ መቤዠት በመጽሐፍ ቅዱስ ውስጥ ሶስቱ ትላላቅ ቃላት ከሚባሉት የመጀመሪያው ነው። መቤዠት ደግሞ የእግዚአብሔር የፍቅር ደብዳቤ ለእኛ ይሄ መጽሐፍ ቅዱስ ነው። ከኔ ጋር ናቸው? So the Bible is a love letter for you. ለእኔና ለእናንተ ላቭ ሌተር ነው። ሪዴምፕቲቭ ላቭ ሌተር ነው። ስሯት ባይብል ከዘፍጥረት እስከ ራእይ ስለ መዋጀታችን ሪዴምፕቲቭ ሪያሊቲ ሪያሊቲውን በሙሉ የሚያስቀምጠልን በዛ ነው። ኢቨን በብሉይ ኪዳን ያመላክተናል። የብሉይ ኪዳን አማኞች በሙሉ በሄሜኔቲክስ ስናይ ይመጣል ይሆናል እያሉ አሳይተውናል። ማለት አላዩትም፣ ግን ከሩቅ ሆነው አይተውታል። ሁሉም ፕሮፌቲካሊ ይመጣል ብለው ወደፊት ነው የሚያዩት። የብሉይ ኪዳን በሙሉ አማኞች ወደፊት ነው የሚያዩት፣ መሲሁን ያዩታል። በምሳሌ በበዓሎቻቸው በሳክሪፋይስ ኦል በሚያደርጉት ካልቸር ኢዝ ክራይስት አለ። ብታዩት በቤተ መቅደስ አሰራር ኦል ትሮት ዘ ኦልድ ቴስታመንት ፍሮም ዘ ጄነሲስ ከውድቀት ጀምሮ ክራይስትን አለ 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 አለ። ከሴቲቱ ከሚወለደው ጀምሮ ሪደምሽንን በሙሉ ምክንያቱም ሰው ስለወደቀ ሪደምሽን ያስፈልገዋል እና ትሮት ዘ ባይብል ሪደምሽንን ነው እየተናገረ ያለው እና እኛ አዲስ ኪዳን አገልጋዮችና ደግሞ ደስ የሚለው ነገር ወደፊት አናይም። ብዙ ጊዜ አሁን ያለው አገልጋዮች ይሆንልሃል፣ ይደረግልሃል፣ ወደፊት ነው እንዴ? ሁሌ ወደፊት ማየት የለም፣ አሁን እናይ ወደኋላ ነው። እንደዚህ ስንዞር ደግሞ ተደርጓል፣ ተፈጽሟል እናያለን። See the difference is የኦልድ ቴስታመንት ቅዱሳን ይመጣል፣ ያድነናል፣ የሰላም ንጉስ እያለ ፕሮክላሜሽን ነበረ። አሁን አፈርሜሽን ነው። It's done. እስኪ አሜን ልስማ። ስለዚህ አዲስ ኪዳን አስተምሮት በመስቀል ላይ ጥንቅቅ ብሎ ሆኖልሃል በሚል በሶስት ቋንቋ አስቀምጦልናል። ያ ተፈጽሟል። ስለዚህ ክርስቶስ ኢየሱስ ሚሽኑን ፈጽሟል። እግዚአብሔር ግን ለእኔና ለእናንተ ያለው ራእይ አለና ሪዴምፕሽን የሚል ቃል አለ። አይ ዶንት ሃቭ ታይም። ቀጥሎ ደግሞ አነጻን አለ። ከገዛን ከባሪያ ንግድ ከገዛን በኋላ አነጻን፣ ምክንያቱም ከነጻን በኋላ ደግሞ ገንዘቡ አደረገን የሚል ቃል አለ። እስኪ ገንዘብ በሉላችሁ። ባይ ዘ ወይ እናንተ ሁላችሁም የእግዚአብሔር ገንዘብ ናችሁ። አሁን ያለው የስህተት አስተምሮት፣ የስህተት ማለት አልፈልግም ግን እንደው እንዲገባችሁ ብዬ ነው። የሰዓት አስተምሮት ምንድን ነው ካላችሁ የእግዚአብሔርን ሕዝብ ተጨማሪ ምራቂ አጃቢ የሚያደርግ እግዚአብሔር ይገስጸው። እየሰማችሁ አስተምሮቱ በሙሉ በሆነ ባለራእይ ላይ በሆነ ቪዥነር ላይ በሆነ ነቢይ ላይ በሆነ ሐዋርያ ላይ የሚያንዣብብ አድርጎ ነው። but you are the main thing. you are God's property. peculiar ናችሁ፣ የተለያችሁ ናችሁ ለእግዚአብሔር። እያንዳንዳችሁ ይህን ሰናግሬ ማለፍ ስላለብኝ ነው። this is the message. ፒክላር ናቸው፣ እግዚአብሔር ንብረት ናቸው። ይኸውላችሁ ይህን ፖይንት ተናግሬ ወደ ዋናው ሀሳብ ይገባለሁ። እየሰማችሁ ነው። እኔ የእግዚአብሔር ንብረት ነኝ በሉ እስኪ ሁላችሁ። ይኸውላችሁ አጃቢ አይደላችሁ፣ ምራቂ አይደላችሁ፣ በድንገት የመጣችሁ አይደላችሁም።
God has a purpose for you. እያንዳንዳችሁ ባላማና በቅድ የተሰራችሁ ናችሁ እግዚአብሔር ደግሞ ንብረት ይላችኋል ባናየን መንገድ የማይጠቀምብን እግዚአብሔር ንብረት ስለሆነ ነው። እየሰማችሁ ነው? ችግሩ ዘንድሮ ምንድነው? ሁሉም ነብይ ነው መሆን የሚፈልገው ጸጉሩን በአንዳይን መንገድ ማበጠር የሚፈልገው ከኔ በቀር የሚበጠር ስለሌለኝ ይሄ ምንድነው? በቃ ዋና አንድ የሆነ ኦፊስ ዋና አድርጎ ስለሚያስቀምጥ ነው። የእግዚአብሔር የልብ ትርታ ዋና ገንዘብ የሚለው እያንዳንዱን የእግዚአብሔርን ህዝብ ነው። የተስማማው ሰው አሜን ይበል እስኪ። ክላርሊ የእግዚአብሔር ንብረት ናችሁ። ንብረት ከሆናችሁ ደግሞ እግዚአብሔር ይውላችሁ። እዚህ ሀገር ድሮ ስኖር ቆራሌ የሚባላል አሁን በእኛ በዌስተርን ወርልድ ምን ሪሳይክል ይባላል አይደል? ሪሳይክል አሁን ልጆቼ ምንም ነገር የሚጥሉት ነገር የለም ገንዘብ ነው። ኖት ኦንሊ ዳት ኢንቫይሮንመንት ኮንሺየስ ናቸው እና ንብረት ነው። ኤኒቲንግ የሚጣል ነገር የለም ሪዩዝድ ይሆናል። እየሰማችሁ ነው? እዚህ ደግሞ ቆራሌ ምን ድሮ ሲያልፉ ደስ ይለናል። የወደቀ ስራ ይመስለናል ግን አይደለም። ሪሳይክል ሪሳይክል አሁን በእንግሊዝኛ ሲሆን የተሻሻለ ይመስለናል ግን ቆራሌው። እየሰማችሁ ነው? እና እንደዛ ነው። እና የሰበሰቡ እንደገና የሚገዙው በገንዘብ የሚገዙው ዝም ብሎ አይደለም ጠቃሚ ስለሆነ። እየሰማችሁ ነው? እየሰማችሁ ነው? እንደዛ አንተም ይወት እንደዛ ነው። ዩዝለስ ነበርክ ዩዝፉል ሆንክ። ወደ ክርስቶስ ሲመጣ በቃ ፋክተሪ ስትገባ ዩዝፉል ሪዲምድ ሆንክ። እና እንደዛ ነው። ግን አሜሪካ ውስጥ አንድ ሜንታል ዲስኦርደር አለ፣ ሆርዲንግ ዲስኦርደር ይባላል። ኢትስ ሜንታል ዲስኦርደር። እና አሜሪካኖች እና ኬኔዲያንስ የሚገዙትን እቃ አይጠቀሙበትም አይጠቀሙበትም። እና የማከማቸት መንፈስ አለባቸው፣ ያከማቻሉ። they don't use it ያጉሩታል፣ ያጭቁታል። ከዛ የተነሳ ይውላችሁ ሳይክል ይገዛሉ፣ ፎጣ ይገዛሉ፣ ከረባት ይገዛሉ። አንዳንዴ ላብ ያለበት የሰው ፍራሽ ሁሉ ይገዛሉ። አንቲክ ነው ብሎና ግራጃቸው እንደዚህ ትልቅ ሶስት መኪና የሚያቆም ነው ያጉሩትና hoarding disorder ይባላል። by the way mental sickness ነው፣ የአእምሮ ችግር ነው። ይሄ ምን ልበለው በቃ as a sickness ነው identified የሆነው። እና አንዳንድ ጊዜ ቤታቸውን የሚያጸዱላቸው ሰዎች ሲመጡ ሲያዩት ይሸታል። እና አንዳንዴ ይሄን ቃል ሽጥብ ሲሏቸው there is kind of attachment detached አይደለም ከሞተ ከሚሸት ሰው ከተጠቀምበት ነገር ጋር attachment አለ። እና they don't let it ግን ምንድነው አላማው ብትሉ እዛው ታጎሮ ቤቱ ይሸታል። ስትገቡ ራሱ ያለው ጠረን ልነግራቸው አልችልም። እና ንጹህ መስሎ አይተዋቸው። አንዳንዶቹ hoarding disorder ያለባቸው የማከማቸት መንፈስ ያለባቸው ሰዎች አሉ። እንደዛ ከገባቸው ወደ ትምህርት ሲገባ ይገባቸዋል። ይሄ ምሳሌ ነው። እየሰማችሁ ነው። እና እግዚአብሔር ግን ህዝቡን ንብረቴ ሲል የማከማቸት hoarding disorder የለበትም እግዚአብሔር። አንተንም አድን የሆነ ጉት በቃ ከዛ ምን ነው ምን ብለ ጉት ትብለ እንደ ጉልቻ ተቀምጠ ከዛ ተማምቀ ከዛ ነው እንድትሆን አይደለም። እግዚአብሔር ፒክላሊ በተለየ መንገድ ሲሰበስበ ሊበትነ ነው። ማቲ ሉተር ምን አለ? the church is gathered to be scattered አለ። እሁድ ተቀበለ የምታገኘውን ብርሃን ከሰኞ እስከ ዓርብ መበተን አለበት። That's the purpose of God. ለማ እግዚአብሔር አያከማችም፣ እግዚአብሔር ይጠቀምብሃል። እስኪ እኔ እግዚአብሔር ንብረት ነኝ በሉላችሁ። ፈጣን ብዬ ስለምናገር ይቅርታ አድርጉልኝ፣ ምክንያቱም ጊዜ ለማብቃቃት ነኝ። ይኸውልህ እግዚአብሔር ሪዲምድ አድርጎሃል፣ ደን ፒዩሪፋይ አድርጎሃል። ብዙ የሚጸዳ ነገር ስለሌለ ጊዜ የለኝም። ሶስተኛው ደግሞ ጋስ ፕሮፐርቲ ማወቅ አለብህ። ጋስ ፕሮፐርቲ ነህ። እግዚአብሔር ንብረት ከሆንክ እግዚአብሔር ንብረቱን እንዴት እንደሚንከባከብ ያውቃል፣ እንዴት እንደሚጠቀምበት ያውቃል። በዚህ ለዚህ ነው ፒክላር የሚለው ይህንን የንብረት የሚለውን ከሴቶች ጁለሪ ጋር ነው የሚያያይዘው። ምክንያቱም ወንዶች ሀያ ሰዓት ኖሮ እንዲህ ፈልገህ ነው የምታገኘው። ከረባትን ራሱ ውድ ሲደርስ ነው የሆነ ነገር አድርገህ በትነህ ተኩሰህ የምትለብሰው። ዩ ዶንት ሪሊ ኬር አባውት ዩር ጁለሪ። እና እዛ ቦታ ላይ የግሪኩን ቃል ከሴቶች የእንቁዎች ጋር ነው የሚያያይዘው። ምክንያቱም ሴቶች ዴሊኬት ናቸው። ራሱ ከሚያንጠለጥሉት የበለጠ ማስቀመጫቸው ያምራል። አይታችኋል? የሚሰካኩበት እና ውድ ሲነሱ ለምን ኦኬሽን ምን እንደሚለብሱ ያውቃሉ፣ ያውቁታል። ገብቷቸዋል የምናገር እና በጣም እንትን ናቸው በዛ። እግዚአብሔርም ለእኔና ለእናንተ ያለው ጥንቃቄና እንደ ንብረትነት ሲያይ የታጎርክ አይደለም፣ ጭማሪ አይደለም፣ ዋና ነገር ነህ ልል ፈልጌ ነው። እስኪ እግዚአብሔር ንብረት ነኝ በሉላችሁ። እግዚአብሔር ሊሰራ ሲፈልግ አንድን አጀንዳ ሮንን ያነሳል። የሮን ንብረት ሆኖ የማይጠቀምበት ላይ ሮንን ያነሳል። አሜን ልስማዋል። ኧረ አሜን በሉ እስኪ። ስለዚህ እግዚአብሔር ያነሳቸዋል፣ ይጠቀምባቸዋል። ምን ማለት ነው? God does not, he's not suffering from the hoarding disorder. He's very sharp. ከኔ ጋር ናችሁ ንብረት ናችሁ ሲል ንብረቱን ሲሰበስበው ሃሌሉያ፣ ከነገር ከቋንቋ ከተለያየ ነገር ሲያድን እንዲጠቀም እግዚአብሔር ይጠቀምባል በሉ እስኪ ሁላችሁ። እና ደግሞ ይጠብቃልም። This is the order of it. እና ሳውት አፍሪካን ወር ያለው ይሄ በጣም ረጅም መሬት ነው ያላቸው። እና ማየት መሬት ላይ this is a private property ከገባ በራስ ሪስክ ነው ይለዋል። ከገባ ይመተዋል። ከዛ አያፍሩም፣ ደውለው collect the body ይላሉ እና ይሰበስበዋል። ህጉም ይፈቅድላቸዋል ንብረታቸው they know how to protect። እና በስናይፐር ይመቱና ይሄ ውሸት አይደለም ሪል ነው መነገራቸው። እና ከዛ ደውለው ነው የሚያሰበስቡ፣ ምክንያቱም ንብረታቸው እንዴት ነው የሚጠብቅ ሰው ይህንን ያህል ለንብረቱ ለሚጠፋ ለሚያልፍ ነገር ንብረቱን ይጠብቃል።
እግዚአብሔር ደግሞ you are God's property ምን ለፈልጌ ነው እግዚአብሔር ስለቀባ ስለመረጠ ሰይጣን እጁን ዝም ብሎ ይጭንባ ይችላል መጽሐፍ ሲናገር የቀባውትን ምን ጸላት አይተከምበትም ይላል ኃጢያት ርዝዛት ድህነት ጭቆና ጨለማ ቅናት ቂም በቀል አይተከምበትም ባንተ ላይ ማረፍ አይችልም እስኪ አሜን እንስማ I'm God's property በሉስ ኩላችሁ ስለዚህ እግዚአብሔር ንብረቱን በተለየ መንገድ ይጠብቀዋል ይላል ካንሰር አንተ ላይ አርፍም ስላላረፈ አይደለም አርፈዋል ግን መክኗል ይሄ ቫይረስ አንተ ላይ ስላላረፈ አይደለም ሁለቴ ሶስቴ አራቴ ሊያርፈብህ ይችላል ግን ይላል ባንተ ላይ የሚሰራ መሳሪያ እስትሩዝ እውነት ነው አሜን ይሄንን ትኖረዋል አሰብከው ማጮ ማልብም ግን ትኖረዋል እስኪ እኔ እግዚአብሔር ንብረት ነኝ በሉ ሁሉስ እግዚአብሔር ንብረቱን ይጠብቃል ይጠብቃል ብቻ አይደለም ይጠቀምበታል እና አንድ ፖይንት ምነግራቸው እግዚአብሔር ይጠቀምባቸዋል እና ሶስቱ በክርስቶስ ኢየሱስ በሪዴምፕቲቭ ሪያሊቲ ኢትስ ደን ኢትስ ኦልሬዲ ወደ ኋላ የምናየው ትሩዝ ነው አሁን ግን ጋድስ ቪዥን የምንለው እግዚአብሔር ሁሌ ወደ እኛን ሲያይ ቤተክርስቲያን በዚህ ውስጥ ይሄ እነዚህ ሶስቱ ይወላቸው ሪዲምድ መሆኔ ያንቀጠቅጠኛል ሪዲምድ መሆኔ ኢትስ ፕሬዘንት ትሩዝ ሐላፊ አይደለም ኢትስ ፕሬዘንት ትሩዝ እስኪ አሁን ጊዜ ሁኔታ ነው በለው እስኪ ጠዋት ስነሳ ሪዴምፕሽን ለእኔ ትኩስ ሁኔታ ነው Oh glory to God. Ele ma budget ye kalan katakatayn kalas choyn amlikoyn kalqayero passionate kalaregen yole misatayn workna ber ene lane menem aydelm. Selezi ne sost negoroch mensatin sasbo indegena le egzaber misat yaregenya. Ye egzaber nibret monin saqaw yene indalhon yawqenya le ye negerenya gen aratenyaw menindal mecharashawna aratenyaw we board ingizenya order line yaskemetalen gen genzeb mihonon le ras le bego sra yemiqenaw hizb ይሻል ወይም ደግሞ ይፈልጋል ይላል ይሄ ወደፊት የምናየው ትሩዝ ነው አሜን እስኪ አብዲ አንበውና እዛ ላይ ነው ያለው ሐሳቤ the next 20 minutes በዛ ላይ ነው የምናገር very important አልዋሽም you will never be the same አሜን አሜን በሉ አሜን አንዳንዴ ታጥቶ ነው እነሱ ከገባችሁ በዚህ ነው ትኖራላችሁ ትክክል እሺ አንበው እሺ ክብለ ኢየሱስ ይሁን እሺ መልካም የሆነውን ለማድረግ የሚተጋውን የርሱ የሆነውን ህዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጠው መልካም ነው ምን ለማድረግ መልካም የሆነው አይውላጅ በዚህ ድምጣር ምን ለማድረግ መልካም የሆነው ይሄን ሁሉ ያደረገው ለምን እንደሆነ አለ የዋጀ ያነጻ ከዛ ደግሞ ንብረት ያደረገ ዝም ብለ አይደለም ሰዎችና ሐዋርያት ነቢያት ፓስተሮች እንዲጠቀሙበት አይደለም ገብታል you are god's property you serve them you honor them እግዚአብሔር በሰጣችሁ ጸጋ ታከብራችኋለህ ግን አንተ የእግዚአብሔር ንብረት ነህ የእግዚአብሔር ንብረት ስትሆን ሴንተር ያደረገ የእግዚአብሔርን ዓላማ ታገለግላለህና እግዚአብሔር ያለው ለኛ ያለን እግዚአብሔር ለኔና ለእናንተ ያለው ራእይ ምንድነው ካላችሁ በጎ ስራ የሚቀና ሲመቅናት በሉላችሁ say it out loud መቅናት በሉስኪ መቅናት የሚለው ቅናት ኢንቬ የሚለው አይደለም መጽሐፍ ቅዱስ ስለዛ ሲናገር እንደ ሲኦል የጠለቀች ናት ይላል ያ ቅናት ፉክክር ሰዎችን ማጠልሸት ማሳነስ ሰዎችን ጨፍልቆ አንደኛ የመሆን ምኞት ያለበት ነው በኢየሱስ ስም የተመታ ነው በኔ ላይ ሰራን በሉስኪ ይሄኛው ግን ቅናት ይወላችሁ ለበጎ ነገር የሚቀና ማለት ለመስበር ሳይሆን ለማነጽ ለመከፋፈር ሳይሆን ለአንድነት ለመቀበል ሳይሆን ለመስጠት ለትቢት ሳይሆን ለትትና የሚቀና እስኪ አሜን ልስማ ስለዚህ መጽሐፍ ቅዱስ ያባቴ ቤት ቀናኝ ብሎ ሲጽፍ ይውላችሁ ይውላችሁ ምን እንደሆነ ቅናት ሪዲፋይን አድርጓል መጀመሪያ ግን ቅናት ያልሆነ ነገር ሊገባን ያስፈልጋል እየሰማችሁ ነው ቅናት ያልሆነ ነገር ከመግባቱ በፊት ስለ ቅናት አንዳንድ ነገሮችን ልናገር እግዚአብሔር የሚፈልገው እኔና እናንተ እንድንቀና ነው ይውላችሁ ከቅናት ውጪ የምታደርገው ነገር የለም እግዚአብሔር እኔን በተገናኘን በ14 ዓመት የላይ ቦርዲንግ ስኩል ሆኜ 3 o'clock in the morning ስጸልይ ዲቫይን ኢንተርቬንሽን ወይ ደሞ መለኮታዊ በሆነ መንገድ ተገናኝቶኛል እኔ በራሴ በሚገባኝ መንገድ ከኔ ጋር ናችሁ ከዛ ጊዜ በኋላ ላች ፈዝጄ ለዝጄ አላውቅም አላማም የለኝም ወይ አሳ ኤጅ ወይም ደግሞ እድሜ የጨመረ ሲሄድ እንዴ ሊል ይችላል አካል አይ ዶንት ኬር እየሰማችሁ ነው በውስጥ ያለው እሳት ግን ይነዳል ይነዳል በሉላችሁ ሁሉ ጊዜ ይቀጣጣል ምክንያቱም እግዚአብሔር እነዚህ ሶስት ነገሮች ያደረገልኝ ነገር ከአውትዋርድ አይደለም ኤ ፋየር የሚመጣው ኢንዋርድ ሪፍሌክሽን ነው ከውስጥ እስኪ በእኔ ውስጥ እሳት አለ በሉላችሁ ሪል ነው ማለት እሳት አለ በእሳት ውስጥ እንድንንቀሳቀስ እንድናገለግል ነው ስለዚህ ይሄንን መቅናት የሚለውን ቃል በውስጣችሁ መቅናት እግዚአብሔር ራሱ ባይ ዘ ወይ ይሄን ከመናገር በፊት በእግዚአብሔር መንግስቱ ማንኛውም የሚደረግ anything በእግዚአብሔር መንግስቱ የተደረገ ነገር ከዘፍጥረት እስከ ራእይ እግዚአብሔር ራሱን አስመልክቶ የሚያደርገውን ነገር የሚያደርገው ከቅናት ውጪ አይደለም ይሰማችሁ God himself አንድ ነገር ሊሰራ ሲል የሚለብሰው ልብስ አለ ኢሳይያስ 59:17 ላይ የሚለብሰው ልብስ አለ ምን ይላል የመዳን ራስ ቁር ለበሰ የጽድቅን ጥሩር ለበሰ ይልና ከዛ the garment of zeal ይለዋል ወይም ደግሞ የቅናት መጎናጸፍ ያለበሰ ይላል አንድ ነገር ለማድረግ ሲል እግዚአብሔር ህዝቡን ለማውጣ ነጻ ለማውጣ ሲል ዝም ብሎ ልዝዝ ብሏል
አይደለም ያገለግለ ፍዝዝ ድንዝዝ ብሎ አይደለም he is on fire he just want to do it that's all that's his focus ያናው በቃ ያናው ከና ያናን ልብስ ከለበሰ የሚሆን ነገር አለ እግዚአብሔር ራሱ ይው ለእግዚአብሔር ራሱ ሃሌሉያ God himself ይሄንን ልብስ ከለበሰ ዛሬ በኢየሱስ ስም ይሄን ልብስ እንለብሳለን እግዚአብሔርንና እናንተን ሲያይ ለዘዘ ፍዝዝ ድንዝዝ ሳይሆን የሚፈልገው የተቃጠለ ነው መቃጠል ግን ማለት ትርጉሙ ሊገባን ያስፈልጋል ያ ነው ችግሩ እየሰማችሁ ነው እግዚአብሔር ነፃ ሲያወጣ አንድ ቦታ ላይ ደግሞ ቀና ኤሚል ቃል አለ መቅናት እግዚአብሔር ቀና ካለ እንዳላማ ነው ይሄ ውስጣችሁ ከገባ ከዚህ በኋላ ማስተምረው ነገር በቂ ነው ብዙዎቻችን ግን ቅናት የሚመስለን መወራጨት ማላብ መንዘር ግስፓምፕ ነው የሆነ ነገር ነዘር ይስክር ይነዝራል አይደለም መንዘር ኃይል ሲወድቀበ አይደለም አንተ የሆነ ነገር ጉቶ አንስተ ይወለ ልትሮጥ ይችላል That's a manifestation. That's not the purpose of power. That's not the purpose of being being in the spirit. But manifest የመሆን ዓላማው ግን ያደረም እየሰማችሁ ነው መክናት ምን ማለት ነው ካለን ስንቀና ይወለ የሆነ ሰው ለመጨፍለቅ አይደለም ሪቫጂኒሚያ ብለን የሆነ ሰው ቷ ለማድረግ አይደለም እየሰማችሁ ነው ቀናው ብለን መታደገው ነገር በጣም ከባድ ነው ይሄ በጣም ቀናት በእግዚአብሔር ሐሳብ ካላየው ያለውቀት ከሆነ ካልሆነ ያለ ጥበብ ከሆነ ጆሮ ቆራጭ ነው የምትሆነው ዝም ብለህ በቃ በቀናት ስም መታደገው ነገር በሙሉ በቃ ሌላውን የሚያጠለችና የሚያጥላል አንተ ብቻ አንደኛ ዋና የሚያደርግ ከሆነ ፕራይድ ነው እየሰማችሁ ነው ስለዚህ መቀናት አለብን ስንል እግዚአብሔር ይቀና የሚቀና የሚቀና አምላክ ነው ስንል እግዚአብሔር he is on fire ወይም ደግሞ እየተቀጣጠለ የሚሰራ ነው ስንል ልጆቹም ደግሞ እነዚህ ነገር በሙሉ ያደረገልን የሚያቀጣጥለን ያለን ነገር ሳይሆን የሚኖርን ሳይሆን it's redemption purification and being God's property እግዚአብሔር ነውረት መሆናችን ይሄ በቂ ነው እስኪ አሜን ለስማ ይስማችሁ ነው are you with me ታዲያ ቅናት ምንድነው ካለን ቅናት ማለት የግሩምስና ምኞት ማለት አይደለም spiritual ግሩምስና ያለባቸው ሰዎች አለ የሚወራጩ የሚመቱ ይስማችሁ ነው እንደሱ አይደለም እንደሱ አይደለም ቅናው ስንል የሆነ ነገር ለማፍረስ አይደለም ምንድነው what is the biblical concept of being zealous when demo yekanna mohon mindinosu define arg yekanichallo sinel min malatno min minnaferso sin neger mindinno sewno minnaferso istirk yelellebetin neger no marketing no we minnaferso ye nigd beegzaber bet yallo nigd no minnaferso sew yewon mabre no minnaferso gebtacha minnaker really hono yeegzaber krat mindinno yemilawon maawq allebin kibel yesus yewon skil egzaber kanichallo belulacho ከዛ ቅናት የሚያደርገው ነገር ባጭሩ ተናግሬ ጨርሳለሁ አይውዝሜ መቅናት ማለት ምን ማለት ነው ካልን መቃጠል ትኩሳት ሂት ማለት ነው የግሪኩ ዚለስ የሚለው ሁል ጊዜ when we are on fire እና የፓሽን የሴኩላር ፓሽን through gamio አንድን ነገር ወይም አላማ ወይም ኦብጀክት ለማድረግ የሚደረግ አምቢሽን ወይም ደግሞ ፍላጎት ነው ኤምጄን ወይም ማይክል ጆርዳንን ብታዩት all he see is NBA championship ነው በመደዳ 6 ያሸነፈ ሰው ነው that's his passion የሚበላው የሚጠጣው የሚተነፍሰው እሱ ነው ጎልፍ ላይ ብንመጣ ማን ነው ጎልፍ ብል ማን ይመጣላቸዋል ነገር እንጂ ማን ይመጣላቸው ምን ነው ማን ነው የሚመጣላቸው ሩጫ ብል ደሞ ቶሎ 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 ቺንፍ በቃ they are passionate ኃይሌ ከተባለ ምንም አይታየም እርሻ ምናምን ግንባታ ምናምን ህንጻ ምን አሁን ይመጣው ኃይሌ ከተባለ የሚታይ ይዘን አምባሳደር የሩጫ አምባሳደር ነው በወር ላይ that is his passion right በየኪሎሜትሩ አሽን ራሲስ ፓሽን ይሄ ወርልድሊ ያለ ጥማት ነው ወሳኝ ነው ያስፈልጋል ሙትቻ መሆን የለበትም ሙትቻ ምን ማለት ነው ዴድ ሚት ይሉታል ነጮቹ እዝ ያለ ነገር አንተ በጣም ቁም ነገር የነገርከው እና ሚል መንፈስ አለ እና ምን ይፈጠር ይላል አንተ ተወራሽተ ምን ብለ ከነገርከው ዋላ ሰዋ ሚል መንፈስ ጌታ ይገስጸው ገብቷል ሙትቻ በሉስኪ ሁላችሁ ይሄ የግሪኩ ነው እስኪ ሙትቻ በሉስኪ አው እንደዛ ነው ይውላችሁ እና on fire ሆነ አንተ በቃ ተዘጋጅተህ ጸልየህ ጾም ያመጣውን ነገር ዝም አፈር የሚያስነካብ ማለት ነው እና passion and the world በጣም ወሳኝ ነው እና ምን ይላሉ አንድ ሰው passion ጋር ከ99 የተሻለ ነው ይላሉ አንደኛ ይሄ world እንዴት አስፈልጊ እንደሆነ ምንድን ማለት ነው ገብታችኋል እያንዳንዱ በንግድም በመንም በምን የተሰካላቸው ሰዎች they have kind of secular passion ገብታችኋል objective እና purpose ለማግኘት የምቀጣጣን ነው አይደል አይደል ይሄንን define ያረኩላችሁ ነው እና ብዙን ጊዜ ግን በቤተክርስቲያን ውስጥ ያለ ይሄ secular passion ነው ለዛ ነው የሚያናጨን ይላችሁ ይሄ secular passion ማሸነፍ ብቻ ነው ምታሸነፈው ደግሞ ጥሎ በማለፍ ነው አይ ልዩነቱ ይሄ ነው ነጋዴ ከሆንክ ሌላውን ጠቅለለህ ነው ምን ነው ዝም ማለት አፈር አብልተህ ከዛ አንተ አንደኛ ትሆናለህ ይሄ ነው passion ሩጫ ከሆነ ጥለ ማለፍ ነው ኳስ ከሆነ እንደዛ ይሄ passion ነው አንደኛ የመሆን ነው አንደኛ የመሆን ይሄ secular passion ነው እና ቤተክርስቲያን ወሯታል ብታዩት ያን ሃ ይሄኛው ነቢያት ከዛኛው ይበልጣል ይላል this is secularism ምን ነው ማለት ነው
ጠጋብ ይልንገራቾ እንዴ? This is ይሄ በቃ secularism ነው መበላለጥ መፎካከር አንደኛ መሆን እጥሎ ማለፍ you know ይሄ secular vision ማነው passion ነው እና አለም እና በቸርችንም ይወረሰ ነውና በስብከት መካከከ ሾርኔ ይሄ secularism እንኳን ይሄ እንደምንን ተጣጥረ ፈግተ በትግሌ የሆነ ስኬት ማለት ነው እግዚአብሔር ይገስጸው ጠፍረን ነቅለቅ እንድብን ነቅለ መድርስበት ረፍት የሌለበት የሰማችሁ ነው እግዚአብሔር ህዝብ እንደዛ አይደለም praise god are you with me እኛ ውስጥ ያለው ፓሽን የተፈራ ባህስ የተለየ ነው ብላችሁ እስኪ እስኪ የተለየ ነው በሉላችሁ አረ የተለየ ነው በሉ እስኪ ቀንቻለሁ ስንል የራሳችን ፍቃድ ለማሟላት አይደለም ለእግዚአብሔር ቀንቻለሁ ብለህ ሆድን ለማሟላት ከሆነ በጣም ያ ችግር ነው አንድ የኔ ሰው እንደሚለው ይሄ እሱ አስንጀራ ነው አለን አለን አይዞሽ ሰሞሪቼ ነው በኦሮምኛም በትግርኛም በአማርኛም ሞላለች ገምታችኋል ያኛውን ፓሽን አለ ምን አወራ ያለ ነው ይሄ በቤተክርስቲያን ውስጥ እና ያውልና አሁን ተከታዮቹ ሁሉ ያን ነው በለን ምን ነው we talk and admire the secular passion ብዙ ሰው የሚሳበው በዚህ ነው ቤተክርስቲያን ይወረረው እሱ ነው አራክፍ ዛሬ ለበጎ ስራ የሚቀና ህዝብ ሶስቱን ነገር ይሆነል አራተኛው እንድትሆነ ነው ለዚህ ነው ኢየሱስ ክርስቶስ ሳስ ለጠል መጣ እሱ ከነደምን ማልፈልግ ብሎ ሄደ ካነደደን በኋላ ሄደ ያንተ ንዳር እሱን ይለኩሳል ኢየሱስ ሳንሳን ይለኩሰን ስኛም ስናልፍ ይሄ ሳታ አልፈም ለዚህ ነው ሐዋርያ 16 አነበው ኢየሱስ ክርስቶስ ያደርገውና ያስተምረው የነበረውን ጽፍላቸዋል አዲስ ነገር የለም ይኸውልህ አዲስ ትምህርት አስተምራለሁ አደገኛ ነው ኃይለኛ ነው በትል አዲስ ነገር የለም መንፈሱ ብቻ ነው አዲስ አሜን ምንም አዲስ ነገር የለም ነው የሚለው መጽሐፍ ነው እየሰማችሁ ነው እንደው ለማዋደድ ምናምን መሞከር አይደለም አንተ ግን ሲመጣ አዲስ ጸጋ አዲስ መንፈስ ተካፈላል አይ አዲስ ነገር ነው ለማስማ የምትለው ጉዳይ አይደለም እየሰማችሁ ነው ወይ እየሰማችሁ ነው ወይ እና ይሄ ሴኩላር ፓሽን ያነ ነው ይመስለው ይልክ ቡና ስትጠጣ ተናገር እንደሚል ማለት ነው አንዳንዱ ሲጠግም እንደሚናገሩት ምት ማለት ነው እየሰማችሁ ነው ከእንትን ጋር የተያዘ ነው ግን ምንድነው ዚል ምንድነው ካልን ይሄን ዲፋይን አድርጌ አንድ ሁለት ነገር ተናግሬ ጨርሳለሁ አሜን እየሰማችሁ ነው አይ ዩ ዊዝ ሚ ስለዚህ ጋል የሆነው ፓሽን ምንድነው ካልን